በሚያበረቅርቅ ፀሐይ ስር ሰፊ ደማቅ አረንጓዴ ሜዳ፣ አበቦች በነፋስ ቀስ ብለው ይወዛወዛሉ። ሩቢ የተባለች ትንሽ ለስላሳ ነጭ ጥንቸል ከጉድጓዱ አጠገብ ታየች። ፈጣንና ጉልበት ያላት ትመስላለች፣ ግን ትንሽ አይን አፋር ነች። በጸጥታ ዙሪያዋን ተመልከተችና ብቻዋን ትቀራለች። እንስሳት እየተሰበሰቡ ነው። ካሜራ ወደ አንድ ትልቅ የኦክ ዛፍ እያንከባለለች። ብዙ የደን እንስሳት እዚያ ተሰብስበው እየተነጋገሩን እየተጨነቁ ይመስላሉ። አንድ ትንሽ ሽኮኮ መሬት ላይ ተቀምጦ ባዶ እጆቹን እያለቀሰ ነው። ችግሩ በሽኮኮው ላይ ቅርብ እንባ በአይኖቹ ውስጥ ፈሰሰ። ኃይለኛ ነፋስ የተሰበሰቡትን ፍሬዎች ሁሉ እንደወሰደው ያስረዳል። ቅጠሎቹ በቅርብ ጊዜ ነፋሱን ለማሳየት ከበስተጀርባ በቀስታ ይንቀሳቀሳሉ። ሩቢ ከሩቅ እየተጨነቀችና እየተጨነቀች ትመለከታለች። ሩቢ ለመርዳት ወሰነች። ሩቢ ቀስ ብላ ወደፊት ወጣች። ጆሮዋ ይንቀጠቀጣል። ጥልቅ ትንፋሽ ወሰደች። አይናፋር ግን ቆራጥ ትመስላለች። በለስለሳ ድምፅ እኔ እንድታገኛቸው እረዳሃለሁ አለች። ሌሎቹ እንስሳት እየተገረሙ ይመስላሉ። ፍለጋው ይጀመራል። ፈጣን ፍጥረት ያለው ሞንታዥ። ሩቢ ቁጥቋጦችን እየዘለለ ድንጋዮችን ከኋላ መፈለግ፣ ወንዙ አጠገብ እየተመለከተ በሜዳው ላይ በፍጥነት እየተጓዘ ለስላሳ ጀብዱ የሙዚቃ ትርኢቶች። ግኝት። ሩቢ ባዶ በሆነ ዛፍ ላይ ቆመች። ወደ ውስጥ ተመለከተችና እዚያ የተጠበቀ የለውዝ ክምር አየች። አይኖቿ በደስታ ፈነዱ። በፍጥነት አገኘኋቸው ብላ ጮኸች። ክብረ በዓል። ሁሉም እንስሳት በደስታ ተሰበሰቡ። ሽኮኮ ወደ ፍሬው ሮጣ ፈገግ ብሎና እያለቀሰ የደስታ እንባ። እንስሳት በደስታ በሩቢ ዙሪያ ይዘላሉ። ሩቢ መሃል ላይ ቆማለች። ብቻዋን አይደለችም። እንስሳቱ ሞቅ ባለ ስሜት ፈገግ አሏት። በራስ መተማመንና የደስታ ትመስላለች። ትረካው የሚያበቃው ከዚያ ቀን ጀምሮ ሩቢ በሜዳው ውስጥ በጣም ደፋርና ደግ ጥንቸል ሆነች።